ጤና ይስጥልኝ የተወደዳችሁ ተከታታዮቻችን የለቱን ዜናዎች ይዘንላችሁ ቀርበናል አበይት ርዕሶችን ላስቀድም አብይ አህመድ የጠቅላይ ፍርድ ቤት ፕሬዝዳንቷን ማዓዛ ሸናፊን ያሰናበቱበት ምክንያት ይፋ አደረጉ ጠቅላይ ሚኒስትሩ የግላቸው እስር ቤት እያስገነቡ እንደሆነ ተሰማም በትግራይ የሚገኙ የጤና ባለሙያዎች ላለፉት 2 አመታት ያለ ደሞዝ ህዝባቸውን እያገለገሉ እንደሆነ ተገለጸ ተከለማ በጠቅላይ ሚኒስትሩ ማስጠንቀቂያ እንደተሰጣቸው ተገለጸ እንዲሁም አልሸባብ 5 የሶማሌ ወታደሮችን መግደላቸው ተነገረ የነዚህና ሌሎች ዝርዝር ዜናዎችን እናሰማቸዋለን መልካም ቆይታ አብይ አህመድ ጠቅላይ ፍርድ ቤት ፕሬዝዳንቷን ማዓዛ ሸናፊን ያሰናበቱበት ምክንያት ይፋ አደረጉ ከሳምንታት በፊት በሰራነው ዘገባ ወይዘሮ ማዓዛን ጠቅላይ ሚኒስትሩ ስራሽን በራስሽ ፍቃድ ልቀቅ የሚል ትዕዛዝ እንደሰጧቸው መግለጻችን አይዘነጋም አንቺ ስራሽ አክቲቪስት ነው በአክቲቪስትነትሽ ቀጥ አብይ ምንም ውለታ አልዋለልኝም ይላል በየሚዲያው የዞርሽ ያወራሽ ነው ስለዚህ ቦታውን ለሚሰራ ሰው ስለምንፈልገው ልቀቂ ሲሉ ጠቅላይ ሚኒስትሩ በስልክ ደውለው እንዳዘዟቸው በወቅቱ መዘገባችን አይዘነጋም አሁን ይፋ እንደሆነም ጠቅላይ ሚኒስትሩ የጠቅላይ ፍርድ ቤት ፕሬዝዳንቷን አሰናብተዋል በብልጽግናው መንግስት ደጋፊ መገናኛ ብዙሃን ወይዘሮ ማዓዛ ካላፊነታቸው የለቀቁትን በራሳቸው ፍቃድ ነው የሚል ፕሮፖጋንዳ የነዙ እንደሆነ የተገለጸ ሲሆን ከወይዘሮ ማዓዛ በተጨማሪ ምክትላቸው ሰለሞን አረዳ በፍቃዳቸው ከስራቸው መልቀቃቸውም ታውቋል አቶ ሰለሞን የለቀቁት በተባበሩት መንግስታት ውስጥ ስራ በማግኔታቸው መሆኑም ተሰምቷል በወይዘሮ ማዓዛ ምትክ በአዲስ አበባ ዩኒቨርሲቲ የህግ ትምህርት ረዳት ፕሮፌሰር የሆኑት አቶ ቴድሮስ ምህረት የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ሆኖ መሾማቸው ታውቋል የህዝብ ተወካዮች ምክር ቤት የጠቅላይ ፍርድ ቤት ፕሬዝዳንት ሹመት ያጸደቀው በሶስት ድምጽ ታቅቦ በአብላጫ ድምጽ መሆኑን ኢትዮጵያን ኢንሳይደር ዘግቧል ጠቅላይ ሚኒስትሩ የግላቸው እስር ቤት ያስገነቡ መሆኑን ተሰማም አብይ አህመድ በቢሮቸው ግቢ ውስጥ የግል እስር ቤት ያስገነቡ መሆኑን ተገልጿል በግማሽ ትሪሊዮን ብር የካትራራ እስከ ጉራራ ያስገነቡት ባለው ቤተ መንግስት ውስጥ የራሳቸው እስር ቤት ያስገነቡ እንደሆነ የገለጹት ምንጮች ልዩ ክትትልና ጥብቅ ቁጥጥር እየተደረገበት ያለ እስር ቤት ግንባታ ከመሬት በታች እንደሆነም ተመላክቷል አብይ አህመድ ከአራት አመታት በፊት ወደ ስልጣን ሲመጡ በቀድሞው ጊዜ ሲያገለግሉት የነበረውና እርሳቸውን በደ ነት መስሪያ ቤት ውስጥ በአፋኝነት የተሳተፉበትን መንግስት ለመተቸት ከተጠቆምባቸው መንገዶች አንዱ ከህግ ውጭ ማሰር የሚለው እንደነበር ይታወሳል አብይ አህመድ አዲስ በሚሰራው ቤተ መንግስት ውስጥ አራት ሰው ሰራሽ ሃይቅ እርሳቸው ብቻ የሚጓዙበት የ7 ኪሎ ሜትር መንገድና 20 ኪሎ ሜትር የውስጥ ለውስጥ አስፋልት መንገድ እንደሚኖረው ከዚህ በፊት ሲዘገብ ቆይቷል አሁን የተሰማው መረጃ ደግሞ በዚህ የግንባታ ፕሮጀክት ውስጥ ከመሬት በታች የሚገነባና በኮንክሪት እየተሞላ ያለው እስር ቤት ተካቷል። ይህ ስራ ሲጠናቀቅም ጠቅላይ ሚኒስትሩ በቤተ መንግስታቸው ውስጥ እስር ቤት የነበራቸው ሁለተኛው የኢትዮጵያ መሪ ያደርጋቸዋል። ከዚህ በፊት የቀድሞው የሀገሪቱ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም በመስሪያ ቤታቸው ምድር ውስጥ መግደያና ማሰሪያ እንደነበራቸው የደርግ ባለስልጣናት በዚህ እስር ቤት ውስጥ የታሰሩ ሰዎች ተናግሯል። ኮሎኔል መንግስቱ ተቃዋሚዎቻቸውና ተቀናቃኞቻቸው በዚህ በቤተ መንግስታቸው ውስጥ በቢሮቸው ስር ይገድሉና ያስገርፉ እንደነበር የሚገለጽ ሲሆን በተለይም ሁለተኛው የደርግ ዘመን ፕሬዝዳንት ተፈሪ በንቲን ጨምሮ 11 ተቀናቃኞቻቸው እንደገደሉበትና እንደ ብርሃነ መስቀል ረዳና ኃይሌ ፊዳ ያሉት ተቃዋሚዎቻቸው ደግሞ እንዳስደበደቡት ይገለጻል። በትግራይ የሚገኙ የጤና ባለሙያዎች ላለፉት 2 አመታት ያለ ደሞዝ ህዝባቸው ያገለገሉ መሆኑን ተገለጸ። የትግራይና የጤና ባለሙያዎች ከኮቪድ-19 የኮሮና ቫይረስ ወረርሽኝ ቀጥሎም በትግራይ በተከፈተው ይፋዊ ወረራ ተከትሎ ከልክ በላይ በሚባሉ መልኩ መስዋዕትነት በመክፈል ህዝባቸውን ማገልገላቸው የአይደር ሪፈራል ሆስፒታል ገለጸ። ይህ በጎ የሚባል ተግባር ሲያከናውኑ ግን የሚገባቸውን የ2 አመት ደሞዛቸው አለመከፈላቸው ተቋሙ ይፋ አድርጓል። በትግራይና በኢትዮጵያ መንግስታት መካከል ከ2 አመት ደም አፋሳሽ ጦርነት በኋላ በደቡብ አፍሪካ የሰላም ስምምነት የተደረሰ ሲሆን በዚህ የሰላም ስምምነት የትግራይ ህዝብ ከፍተኛ ተስፋ አሳድሯል። የትግራይ ጤና ባለሙያዎችም ምንም አይነት የህክምና አቅርቦት ባልነበረባቸው ያለፉት 2 አመታት ህዝባቸውን ሲያገለግሉ መቆየታቸውና በተደረሰው የሰላም ስምምነት እንደሌላው የትግራይ ህዝብ መሻሻሎች እንደሚኖሩ ተስፋ በማድረግ ወደ ቀድሞው መደበኛ ኑሯቸው የመመለስ ተስፋ የሰነቁ ቢሆንም አሁንም የተወሰኑ መሰረታዊ አገልግሎቶችን ቢጀምሩም
የተሟላ የባንክ አገልግሎት ባለመጀመሩ ችግራቸውን እየቀጠለ መሆኑን ተገልጿል። መደበኛ የሕክምና ስርዓት ማለት በሚገባ የሰለጠነ የሰው ኃይል በሚገባ ክፍያ የሚፈጸምለት እንዲሁም ተገቢውን ድጋፍ የሚደረግለት ነው ሲል የአይደር ሪፈራል ሆስፒታል በይፋው የትዊተር ገጹ ባሰፈረው መልእክት አመላክቷል። ታከለ ኡማ በጠቅላይ ሚኒስትሩ ማስጠንቀቂያ ተሰጣቸው። የቀድሞው ከንቲባና ሚኒስትር ታከለ ኡማ ማስጠንቀቂያው የተሰጣቸው ከካቢኔ አባልነታቸው ከተሰናበቱ በኋላ መሆኑን ምንጮች ነግረውናል። ባለፉት ረዘም ያሉ ወራት ቀጣዩ ጠቅላይ ሚኒስትር እኔ ነኝ በማለት የተለያዩ ነጋዴዎች፣ ወታደራዊ መኮንኖችና ሲቪል ባለስልጣናት እያደራጁ የነበሩት አቶ ታከለ ኡማ ድርጊታቸው በጠቅላይ ሚኒስትር አብይ አህመድ ከተደረሰበት በኋላ ሊሰናበቱ እንደሚችል ሲዘግብ መቆየታችንም ይታወሳል። የጠቅላይ ሚኒስትሩ ጋር የሆኑት የኢዜማና የአብን ሰዎችም አቶ ታከለን ሱም በማጥፋትና ዘርፋቸዋል የተባሉ ጉዳዮችን በማጋለጽ የፕሮፓጋንዳ ዘመቻ ሲያካሂዱ መቆየታቸውም አይዘነጋም። መሬት፣ ማዕድንና ቤት ዘርፊያ ላይ እንደተሰማሩ የሚነገርላቸው አቶ ታከለ ኡማ የአማራ ክልል ልሂቃን ትኩረት ለመሳብ ሲጥሩና የኦሮሚያ አቻዎቻቸው ደግሞ ለማሰባሰብ ሲሞክሩ ቢቆዩም ባሳለፍናቸው ቅዳሜ በድንገት ተሰናብተዋል። በተለይም በአዲስ አበባ ከንቲባነት ዘመናቸው ኮንዶሚኒየሞችን ለሚቀርቧቸው አክቲቪስቶችና የባለስልጣናት ዘመዶች ያድኑ ቢከርሙም አቶ ታከለን ከማባረር መታደግ አልቻለም። አቶ ታከለ ከተባረሩ በኋላ በጠቅላይ ሚኒስትሩ ወደ ቢሮ የተጠሩ ሲሆን ከዚህ በኋላ ከየትኛውም የፖለቲካ ሰው እና ካሰባሰቡት የምዕራብ ሸዋ ቡድን ጋር የሚገናኙ ከሆነ የከፋ ነገር እንደሚገጥማቸው ተነግሯቸዋል። ወደ ሌላ ነገር ውስጥ እንድንገባ ካልፈለግ በስተቀር ይህንን ነገር ታቆማለህ በማለት እንደገለጹላቸው የተሰማ ሲሆን እንደ አማራጭ የቀረበላቸውም የትምህርት እድል ነው ተብሏል። በዚህም ወደ አሜሪካ ሄደው እንዲማሩና ከየትኛውም አይነት የፖለቲካ እንቅስቃሴ እንዲታቀቡ ትዕዛዝ እንደተሰጣቸው ምንጮች ነግረውናል። አልሸባብ 5 የሶማሌ ወታደሮችን መግደላቸው ተነገረም። የአልሸባብ ታጣቂዎችን ሰሜን ሶማሊያ ውስጥ አንድ ጦር ሰፈር ላይ ዛሬ ባደረሱት ጥቃት ቢያንስ 5 ወታደሮች መግደላቸውና ሌሎች 12 ወታደሮች ደግሞ ቆስለዋል ተብሏል። በአጸፌታው ደግሞ 21 የአልሸባብ ታጣቂዎች መገደላቸው አሶሺየትድ ፕሬስ ዘግቧል። ከሶማሊያ ዋና ከተማ ሞቃዲሾ 75 ኪሎ ሜትሮች ርቀት ላይ ጧድሌ መንደር ውስጥ የሚገኘው ሀድዋሌ ጦር ሰፈር ላይ ለደረሰው ጥቃት የአልሸባብ ታጣቂ ቡድን ኃላፊነት መውሰዱን አሳውቋል። የሶማሊያ ጦር ኃይሎች አዛዥ ጀኔራል አድዋ ዩሱፍ ራጌ ጥቃት አድራሾቹ በከፍተኛ ተጠንቀቅ ላይ የነበሩ የሶማሊያ ጀግኖች ባሏቸው ወታደሮች ተመተው መመለሳቸውም ተናግሯል። ከሟቾቹ የሶማሊያ ወታደሮች መካከል ኮሎኔል አብሺር ሻታቃይ የተባሉ ከፍተኛ የጦር መሪ እንደሚገኙበትም ተዘግቧል። የሶማሊያ መንግስት ከአስር ዓመታት በኋላ ወሳኝ ያለውን ዘመቻ አልሸባብ ላይ መክፈቱን ካሳወቀበት ጊዜ አንስቶ ተደጋጋሚ ጥቃቶች እየደረሱ እንደሆነ ተገለጸም።